እሺ ዛሬ ግንቦት 13 2012 ዓ.ም ተብረት እየሄድን ሐሙስ ከምሽቱ ገብተን አፍጥረን እየወጣን ነው አሁን የሃያት መልእክት ለማድረስ ይሄን ምታት ባይዘ ኢብራሂም እኮ ነው ኢብሮ ሰላም በል افرح وانسى احزانك فيها الضحكه محسوله لعبها بكل اشجانك فيها الفرحه مهوده እንግዲህ ቃሊቲ አካባቢ ነው ዛሬ የመጣ ነው እና ኢብሮ ቤተሰቦች ቤት አፍጥረን እየወጣ ነው ካፈጠረን በኋላ ያው ምስኪን ወገኖቻችን ጋር ዘይሩልን ተብለና ብር ተልኳል ሱን እንግዲህ ተብተብ ያረግ ትንሽ ብትሆን አትሊስት ቴምር መግዣ ማፍጠሪያ ተሆናለች እሷን ያደረስን ነው ቤቢ ሰላም እንዴት ናችሁ? እሺ የቀን ስራ ነው የምሰራው። ወፍጮ በተበላሽበት ቦታ ሂጅ እሰራለሁ። የወፍጮ ባለሙያ ነህ? እሺ። በፊት ወዛደርነትም ስራ ነበር ወፍጮ ቤት ውስጥ አስፈጭም ነበረ። የሆነ የአንጀት መውረድ እንትን ሲልኝ ከስራ ብዛት ማለት ነው ሸክም እንዳትሸከም ምናምን ሲልኝ አሁን በቃ በዛው ያን የወፍጮ ስራ ሲበላሽባቸው አንዳንድ ሰዎች ጋር ሂጅ እሰራለሁ። በዛው ደግሞ እንደዚህ የሚከራይም ካለ ይድለላም ትሯሯጣለ። ስንት ልጆች አሉ? እሱም ልጅ ነው። በጣም የሚገርም ነው። ሰላም ነው ባባ፣ እንዴት ነህ? ያው ጎረምሳ ልጅ አድርሷ። ማማ የስምሽ ማን ነው? ፈቲያ። ሶስት ልጆች ወልዳችኋል? ስንት አመት ሆናችሁ በትዳር? ከ94 ማለት እንግዲህ 2004 18 ዓመት አይደለ? ውይ በጣም እግዚአብሔር ይመስገን ተባረኩ። እንደዚህ እኮ ረጅም ጊዜ ትልቅ ነገር ይጠይቃል። 18 ዓመት መቆየት በጣም ደስ ይላል። አሁን ሶስት ልጆች አሏችሁ። እሷ ማነች ያቀፍካት? ሱመያ የኔ ቆንጆ ታላቅ ነች ሱመያ። ስንት አመቷ ነው ሱመያ? 98 ወደ ሐምሌ ወር ምናምን አካባቢ ተወለደች። ኦኬ 98 2008 10 14 አመት አካባቢ ሆኗታል። ኦኬ ኦኬ 14 አመት ብዙም አትናገርም። አንዳንድ አባ እማ ትላለች፣ ከዛ በላይ አታወራም። ያው ሽንቷ ስመጣ ፖፖ ትላለች። በላይ ላ አሸናም አልሐምዱሊላህ። ትልቁ ነገር እሱ ነው። ከነዚህ ሁላ ትበልጣለች። አይምሯ በጣም ፋስት ናት፣ ታውቃለች። በጣም ንቁ ናት፣ ታውቃለች። ሐኪም ቤት ምናምን አልሄደች። ሐኪም ቤት ከዚህ በፊት ወስጃታለሁ፣ ጥቁር አንበሳ እና የአጥንት ስፔሻል ዶክተር ነበር ያያት። እግሯ ላይ ጥቃቅን አጥንቶች አለ አለኝ። በኦፕሬሽን ነው በምንድን ነው የሚስተካከለው ሲላቸው በጫማ አሉኝ። ጫማው ለጊዜው በቃ ቢመላለስ ጫማውን ሊያገኘው አልቻልኩም። አሁን ጀርባ ምን ሆነ አጥንቷ የሆነ ጉብጥ ማለት ባህሪ ቁጭ በማለቱም በፊት እንትን ነበር፣ አሁን እንትን ብላለች ጀርባ ቁጭ ስለምትል ማለት ነው ቆማ ስለምትሄድ አልሐምዱሊላህ። ግን ይሄን አክል ስለምታውቅ ደስ ይለኛል። እኔ አይምሮ አሁን እያወቀ የአይምሮ ኦቲዝም ሊባል እንደዛ አይነት አይደለም፣ እንደዛ አይነት አይደለም አሉ ዶክተሮች ያዩዋት ማለት ነው። እና ሰናይት ነው ምን የሚባል ሐኪም ቤት ደግሞ ወሰኳት ባለፈው ከዚህ ከቀበሌ ሪፈረንስ ሲወስታት ደግሞ እዛ የእንትን የኦቲዝም ችግር አይደለም፣ ኦቲዝም አለባቸው ሰዎች አሉ። እቺ ደግሞ ብዙ ነገር ታውቃለች እና አይምሯ ላይ ጭንቅላቷ ላይ በቃ የሆነ እንደውሃ ነገር የሆነ ነገር ነው የሚያሳየው። ለዛ ደም ሲጭ አሉ። ደም ሁለት አይነት ሊሰራ ላሰጠው አሾ ወሰዱ። ደሙ በጊዜው ጠፋብን አሉ። አንዱ ተሰርቶ መጣ፣ አንዱ ጠፋ። የሰጠሽው ደም? አዎ አንዱ እንትን ወረቀቱ ተሰርቶ ተሰጠኝ፣ አንዱ ጠፋ አሉ። ከዛ ተውኩት፣ አቋረጥኩት እና ቤት ሆንኩኝ። ይሄን በሽታ መጣ፣ ከዛ በኋላ ነው ያቋረጥኩት። እዛ ምንጭ ነበረ። አሁን እሷ 24 ሰዓት የሰው ክትትል ትፈልጋለች። ምንም በቃ ቤት ቁጭ አድርጊያት። አሁን ስራ እኔ ተመላላሽ ያገኘሁትን ስራ ነው የምሰራው። እሺ ሰው ጋር ያገኘሁት ተመላላሽ እሰራለሁ። አሁን ይሄ በሽታ ስለመጣ ቤት ነኝ አልሐምዱሊላህ። እሺ
እና ሲሄድ ሆፖ ጧት አሸናታለሁ ምንም ነገር እንትን አትልም አሁን እዚ ሰው ከሌለ በዳዴ ውታ ሱሪያ ነው ቃላ ራስዋነት የምትጠቀመው ኦኬ እንትን ትላለች ሰው ባይኖር አሁን ራስዋ አመልሽ እንደጻን ልጅ አታስቸግር ምንም ነገር አታስቸግር ስለዚህ አሁን ስራ ቢኖር ወጥተሽ ሰርተሽ ተመጫረሽ አንቺ እሷን ተጠሽ ስራ ቢኖር አሁን ልጆቹን አስጠብቅና እነዚ ሰርቼ ነው ትምህርት ቤት ሲሆኑስ በቅርብ ጊዜ ልትሆን አዚያት ነው የሚንቀሳቀሰው አሃ የትም ሲሄድ አዚያት ነው የሚሄደው አሃ አው አልሐምዱሊላህ የሚለው አሁን ትልቅ ብትሆን እንዴት አርጋት ሰርቼ ባላለው የቀን ስራው ነው ያገኘ ስራ ስለሚሰራ ጉዙፍ ብትሆን እንዴት አርጋት ሰው ጋር ይዳለው ግን እኮ ያው እናት ስለሆንሽ ለምደሽው ነው እንጂ እኮ ተከብዳለች እኮ እና አሁን እኔ ምን ሆንኩኝ በቃ ስለሚያዝላት ሁሌ ቁጭ ብዬ መሆነ ተሸከምኳት ነው መስለኝ ለምደሽው ማለት ነው ከልምደሽው ተሸከምኳት ነው መስለኝ ክብደት አላት አላት እንዴ አው አልሐምዱሊላህ ተከብዳለች አሁን ቁጭ አለችው እኔ በቃ እሷ ቢያገኝ ማለት ነው ከምንም በላይ እሷ ታክማ ዲና ቆማ ሄዳ ብትናገር እኔ በጣም ለኔ ትልቅ ነገር ነው አንደ መናገሯ ያፈጣሪ ስራ ነው ያላህ ስራ ነው እሺ እኔ ከምንም በነገር ብቻ ቆማ እግሯ ሄድ ጥቃቅን አጥንት ነው ተባለው ተስተካክሎላት ቆማ ብትሄድ በጣም ደስ ይለኛል ወላሂ እኔ አሁን በህይወት ስላለሁ ነው የሚንከባከባት እኔ አላህ የሚያመጣው ነገር አይታወቅም እሱ ነው የሚከብደኝ እንጂ አላህ መስጠፋ ነው ስለዛ ነው አንምካ አይ አብሽር ሽክሪ ለምን ይላል እና ሌላ ነገር አይደለም እኔ ታክማ ተናግራ እንደ ልጆች እንደ ጓደኞቿ ለምን አይምሯ ስለሚያቅ ነው እንጂ አይደለም እግሩ አይቆም ግርግዳ ይዛት ቆማለች ግርግዳ ይዛት ቆማለች አዎ በመሃልም እንዲቆማት አሳኛይማ ትለኝና ቆማት አሳኛለች የሷ የምንሁን አላቅም ያጥንት እንትን መሳሳት ሁን የምንሁን ብቻ አላቅም ቆማት ቆያለች እሺ ቅድም ያልካቸው ነገሮች ሸዋንጊ ፊዚዮቴራፒ ሊሆን ይችላል ዊልቸር ሊሆን ይችላል ያልካቸው ብዙ ነገሮች አሉ ማለት ምናልባት ሊሆን የሚችለው ከተክለኛው ሐኪም ጋር አለመገናኘት በአቅም ጉዳይ ከምና ቀድም ትቻለው እርግፋ አግ ይብለሻል የደንታ አፖይንትመንት ብለሻል አብዙ ቦታ ይሄ ምናልባት አቅም ያለው ሰው ካገኘች ምንም ሊያገኘው ካገኘች በገንዘብም ደረጃ ምናልባት የሚያግዝ ሰው ከተገኘ ዊልቸር ሊሆን ይችላል ምክንያቱም ተደግፋ ትቆማለች እንደማጨብጨብም ትላለች እንግዲህ 14 አመቷ ነው ግን መቆም አትችል እግራታ ካገኘች ግን ምትቆምበት ሁኔታ ሊፈጠር ይችላል እንደ እግዚአብሔር ፍቃድ ማለት ነው ሶ እንዲና አርጋኛ አሁን ፊዚዮቴራፒ የሚባል ህክምና አለ ከባድ አደጋ ደርሶባቸው ምናምን ሰዎች ወገባቸው ተጎድቶ እግራቸው ተጎድቶ እንትን አሉ ትሬነር ሐኪሞች በየቀኑ ያሹ ያስደገፉ ያሹ ትንሽ ያራመዱ ያሹ ምናምን ያን ሰው ያበቁታል ወደ መራመድ እንዲህ አይነት ህክምና አለ አንደኛ ሁለተኛ ደግሞ ለምሳሌ ለሷ መንቀሳቀሻ ከሷ ጋር የሚሄድ ነገር ይኖራል የሆነ ቁጭ ብላ ወይ ተደግፋ የምትንቀሳቀስበት ነገር ሊሆን ይችላል አንድ ሁለተኛ ሶስተኛ ደግሞ ያጥንት ለምሳሌ ሐምሌ 19 አካባቢ ከስድስት ኪሎ ዩኒቨርሲቲ ከፍ ብሎ ያጥንት ህክምና ኃይለኛ ያጥንት ህክምና ማነው ስሙ ክብር ኪዩር ኪዩር አዎ ኪዩር ሄደሻ እሺ ሶስተኛ ማራቶን ምናምን ይከተዋል እንትን አሉ ወደ 383 ሰው ቀድሞሻል አሉ እሺ ከዛ ወረፋ ሲጄ የዛሬ አመት ከስድስት ወር ሆነ እሺ እና እንጠራሻለን አሉኝ የሱን ስልክ ሰጣው የራሲንም ስልክ ሰጣው መጣው እሺ ያለ ወረፋ ሻይውን ማላ ይጃለው እዛ ሙስጃታሉ ስድስት ግቡ እና አልታየችም እዛ ደሞ ኦኬ እሺ ስለዚህ አሁን ምንድነው ኪዩር የታወቀ ነው በዚህ ምናምን ሁሉ አይደለ አይተሻል እዛ ሄደሽ እርዳታ አግኝተው የተሻለ እንደው ባይዱን እንኳን ሙሉ ለሙሉ ካሉበት የተሻለ ሁኔታ ላይ እንዲገቡ እንዳይብስ ምናምን የማረግ ስራ እንደሚሰሩ አቃለሁ ስለዚህ አሁን እኔ ምንድነው መሰለሽ እኛ ይሄ ነው ብለን አሁን ላይ ቃል መግባት አንችልም ምናቀው ነገር ስለሌለ እጃችን ላይ ያለው ዛሬ ላፍጥር የተላከው ብር ነው እሱን እርግጠኛ ነን ይዘናል እንሰጣለን ነገር ግን ለምሳሌ የሆነ ሰው እስኪ ምረዳው ሰው ፈልጉ ቢል እንደዚህ ይችላል አሁን እቺ ፈልጉ ብላን ነው ልክ እንደዚህ ፈልጉ ቢል አስፈጥሩልኝ ስትል አጋጣሚ መጣ ኔክስት ታይም የሆነ ሰው እስኪ ሳንቲም አለ ትንሽ ሳንቲም ስጡልኝ ቢል እናንተ ተከታተላችሁ ማሳከም ትችላላችሁ እቺ ልጅ እኛ እሷን ማሳከም ከምንም በላይ ነው ዋናው እሱ ነው ማለት ብር ሊገኝ ይችላል 10 ሺህ ብር 5 ሺህ ብር 15 ሺህ ብር 20 ሺህ ብር ሊገኝ ይችላል ለሆነ ህክምና ማለት ነው ግን ማን ነው በትክክል ሄዶ ያን ነገር ተጋድሎ የሚያስፈጽም ሰው ግን የለም አሁንኛ አንዋሽም 20 30 ቀን ልንመላለስ ቃል መግባት አንችል ማለት ገባለው እንዴት ልጄን በጣም ወላሂ እኔ ለምን እሷን ሳይ ስለምትቀና በጣም ነው የሚሰማኝ ለምን የሆነ ድርጅት ገባው
አትነካትም ዞር ብላ ለሷ ሁሉ ነገር ታቀርባለች አትነካትም አትንጭ ስለባ መኖራ ቤት ማለት ነው ለረጅም ጊዜ ሰውዩ ባለ ሀብት ስለሆኑ ለረጅም ጊዜ እዛ ቤት አገለገሉ ከሱ በትዳሬ እስከሚፋታ ደርሼ ማለት ነው ማታ ምሽት ላይ ይሄድኩ ብዙ ጊዜ ሰራው ለምን እንደሆነ ታውቃለህ እኔ ልጄን እንኳን አቅም ስላላቸው ከረዱን ብዬ ነው ብዙ ጊዜ ሰርቻለሁ በቃ ደከመኝ እዛ መተውኩት ማለት ነው ለሷ ምንም አይነት እርዳታ ቀበሌ ላይ መጡ መዘገቧ 6 7 ጊዜ ምንም አይነት ያክሙ እኔ ኪውር ስቴጂ ብር አልጠየቁሽ ኪውር ምንም አልጠየቁ ነፃ ነው ቢዝነስ ካርድ ብቻ ነው ካርድ ሰጥቶኛሉ በዛው ነው በቃ ግን አይከፈልም እንዴ ዛ ሪፈራል ጽፌ ነው ምናልባት ወረፋ ያሉት ሪፈር ስለሆነ ይሆን ይሆናል እኔ እንጃ ይሆናል እሺ አሁን እናንተ አንድ ቃል ምትገቡልኝ ነገር ዛሬ ማን ነው ቀኑ ሐሙስ ነው አይደለ ስለዚህ ነገ አርብ ጧት አንድ ሰው ከሁለታችሁ ኪውር ሂዱና በብር ካሽ ከፍለን ማሳከም እንችላለን ንገሯቸው አመት ከስድስት ወር ወረፋ እየጠበቅን ነው እና አሁን ካሽ መከፍለን ማሳከም እንችላለን ወይ በሉና ጠይቁ አዎ ይቻላል ካሉ ደውሉልኝ ስንት ብር ይፈጃል ስንት ጊዜ ይፈጃል በወራት ነው እና ማለት ደውሉ ንገሩ እሱን ስነግሩን እኛ እሱን ብር ለመፈለግ ድጋሚ ፍለጋ ውስጥ እንገባለን ለአንድ ሰው ምናልባት በጣም ቀላል ብር ሊሆን ይችላል ያም ይጠይቁ ስለዚህ ለናንተ ዳገት ላለው ሰው ግን ትንሽ ሊሆን ይችላል በቃ ኢንሻአላ በዚህ ዘጓለን ለዛሬ ቴምር መግዣ 2500 ብር ሀያት ምትባለታችን ከጀርመን ልካላችሁ አለች ምንድነው መሰላችሁ እንግዲህ አላህ ስራ የሚሰራበት ብዙ መንገድ አለ አይደል በሰው አድሮ ይሰራል አሁንኛ ይሄ ነው በቃ እቺ ልጅ ምትታከምበት ገንዘብ አለ ብለን አንናገርም በድፍረት ግን እኛ ከሆነን የተመረጥ ነው እቺ ልጅ እንድትድን መንገዱ ምክንያቱ እኛ ከሆነን ይመጣል በእኛ በኩል አይደለ ኢንሻአላህ ከኛ ሌላ ደግሞ አላህ ያዘጋጀው መንገድ ካለ የኛ ላይ ሳካና ያ ሊሳካ ይችላል ስለዚህ ተስፋችን በማን ላይ ነው ማለት ነው በቃ በላዩ ነው በፈጣሪ ነው ተስፋችን እኛ ደግሞ ከአላህ በታች በእናንተ በኩል ያልከ ደስ ለናል አላህ በእናንተ በኩል ያርክ ኢንሻአላህ ለዚህ በማታ በጨለማ ወላይ ብሎ ተሰባብሮ በረመዳን ለዚህ የምትጠይቃ ስለዚህ ከቦሌ እናንተ በትክክል አላህ ለሷ ሰበብ ያያረጋችሁ ደስ ለናል በቃ እኛም ደስ ይለናል ሰበብ ያያረጋል ኢንሻአላህ ሰበብ ያያረጋል እሺ ለሃያት ባላለች ጀርመን ሀገር ነው ያለችው ብሩ ደረሰኝም ብለሽ እንደው አሳብሽ ሰላት ወላህ ሀጃ አላህ አውጣው አሜን ቢስሚላህ ሰደቃው መቅቡል አላህ አርገው ግን አውቁ በሉኝ በአላህ ወፈይቱላህ እና እናንተንም ዝያራችሁ መቅቡል አላህ አርገው ስራው እንደሊላህ አላህ አርግላህ ቢስሚላህ አላህ ይጠብቃል አላህ ያስታውሳል ወላህ በጣም ከባድ ነው እና ልጅ በልጅ አይፈተን ማንኛውም ሰው ወላህ ስራውን አላህ ለሊላህ አላህ አርግላህ አሜን ይሄን ብቻ ተው ሰው ቢስሚላህ ወላህ ሀጅ ምታስተርግ ጀግና አላህ አርጋት ቢስሚላህ አላህ ይጠብቃት ማለችበት ቦታ አላህ ይጠብቃት ያደረገችው ነገር ስራውን ለሊላህ አላህ አርግላት ሁሉም ነገር ለሊላህ ሲሆን ነው ወላሂ ከሰው ከማን ሰው ፊት እሳት ነው ቢስሚላህ አላህ ይጠብቃት እናንተንም ደግሞ ከዛ ተነስተታችሁ እኛን አስተዋሳችሁ ስለመጣችሁ ከይርጂዛ አላህ ይፈላችሁ ቢስሚላህ ዚያራችሁን በተራመዳችሁትን አላህ ያስብላችሁ ቢስሚላህ ወላሂ መላእክቱ ሁሉ ይከተላችሁ ስራችሁን ደግሞ አላህ መቅቡል አርገው አሜን ከዚህ በላይ ወላሂ አልችልም ዱዓ በቂ ላይ ብራማት ካረ መራሂ አሜን በቂ ነው አሜን አወሎ በቃ ድናለች ኢንሻአላህ ወርቻችሁ መልካም በዓሉንላችሁ ለሁላችሁ አዎ መልካም ኢድ አልፈጥር ይሁንላችሁ እንግዲህ ይዱም ሱማያ የኔ ቆንጆ ታፍራለች ታፍራለች ወይሽ ማርዬ ደናደሪ ፍርዳለች ማርዬ እንድግ በይ متنا مع بعضنا دامت مساعي دامت مساعي ተመልካቾች ዛሬ እንግዲህ ያው ሀያት አስፈጥሩ ብላን በጣም የሚገርም ነው ኤክስፒሪየንሱ የሚገርም ነው ማለት ሁሉም ሰው ጋር የሚገራርም ታሪክ አለ በጣም ብዙ ሰው ጋር ችግር አለ አሁን ደግሞ ገብተን እንግዲህ ያየነውና የሰማነው ችግር በጣም ልብ ይነካል አሁን ምን አረጋው እንደው ከዚህ በኋላኛ ለኛ ብር እንድትልኩልን ፍቃደኛ አይደለንም ምክንያቱም ቀጥታ ደውሉላቸው አግኙዋቸው
ለህክምና የሚያስፈልገው ብር ላኩላቸው እርዷቸው እኛ እንከታተላለን በትክክል ህክምናው ተፈጽሟል ወይስ አልተፈጸመም የሚለውን እየተከታተልን መረጃውን ለእናንተ እናቀብላችኋለን ልባችሁ ተነክቶ ይሄን ለማድረግ የፈቀዳችሁ ሰዎች እዚህ ስር ባለው ስልክ እንግዲህ ለእናቲቱ ለአባትየውም ደውላችሁ እቺ ልጅ ለማሳከም እግዚአብሔር ይፈቀደላችሁን አድርጉ እንደምታረጉና እናምናለን እግዚአብሔር ከእናንተ ጋር ይሁን አላህ ይርዳችሁ ስለዚህ ህክምና ቢደረግላትና እናቲየውን ቢያንስ ብናሳርፋትና ነገ ጧት ደግሞ እቺ ህፃን ልጅ አድጋ ሌላ ታሪክ ምሰራለች ልትሆን በመክንያት ነው የተፈጠረችው ማለት ነው ሌላው ደግሞ እኔ ደግሞ እምለው እንዴ አይነት ውጭ ሀገር ብዙ ታሪክ ይኖራል እንዴ አይነት ልጅ ያላቸው ወላጆች ይኖራሉ አሳክመው ያዳኑ ይኖራሉ ወይም ደግሞ ማገዣ ቁሳቁሶች እንዴ አይነት ቁሳቁስ አለ ይሄን ግዙላት የምትሉት የምትመክሩ ነገር ካለ ለዚህ ልጅ ወላጆች ምን ነግራቸው ነገር ቀጥታ በስልካቸውም ደውላችሁ ንገሯቸው አለዛ ኮሜንት ላይ አስቀምጡልንና መልካም ነገር እናርግ አሁን ደግሞ ወደ ሶስተኛው ቤተሰብ እየሄድን ነው እና ይብሩ ያው የመሩ ነው ከፍል ለፊት እየተከተልናቸው ነው اوكي لنتعطف له مسري الله يا حي مدنا مع بعضنا دامت مساعي انقدي بايتوبيا قطاطر اقول كمشتو 3 ساعات ك 45 هوال زنابا ما اصله هنا تشكاو ما اسكتم تنش ديفينتلي ثلاثه بيت سوينا غير سلمنا كان انقدي لهولت سويتش هولت سويتش غوبنيتنا كان ازاو سفر است انيا سفر اهون كن قالتي اكابي ሰው ፈልጉልን ብለን ተፈልገው ስለተጠብቁን የሚጠብቁን ቤተሰቦች ጋር ነው የመጣን ያደረው ከመከብ ردت كلمة مشو داعيد مبارك بالحانة خلي العيد بحلولة فرحة وسامر خلاني فرحة وسامر خلاني والعيد شرف بالحب الله يا حي سلام ناتشو እንዴን እሺ ማነኝ ነኝ ምን አሉ ታስተርጉማልና ሚያስተርጉምና ና አስተርጓሚና እኔ ቋንቋሽ ምን አሉ? እኔ ማን ነኝ? እኔ ማን ነኝ? አካሉ እ? አካሉ ምን አሉ? አላው አላው ይገምበና የገምበና ደረኛ ጥፋሽ ነኝ ምን አሉ? ገምበና አውቁ አሁን አውቁ ወላ አውቁ አውቁ ሳሙ ሰላም ናችሁ ወይ? ሰላም አው አብሽር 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 አላህ አሁን ምን መካታለ አላህ አይነሁ ይርፍትሩ አብሽር መላእክቱ ዘውነኩ አሚን አሚን ያሻንፈርኩ መላእክቱ ዘውነኩ አሚን አሚን ንቀኸረ ጓይታጅ ነሁ አሚን አሚን ፈቂ ከረቢ ቾሬ ከረቢ ጓጄ ከረ ነጅውጦ ተዘርባሁ ዘዱ ያዋሁ አሚን አሚን ያሰመንያ ባሁ ተመሳረው ከተማውን አፈቀን አሁን ጎመኑን አፈቀን ሰላጣውን አፈቀን የለም ደከሙት ደከሙት በሰበጃ ተርሁ አብሽር አብሽር ዘምዘም መሐመድ ይባላል ስንት አመት ይሆናቸዋል? አዲ ሹአ ኸባው ደባዮ ዘምዘም አባኸባሹ መሐመድ ይሄው እሺ እድሜያቸው ስንት ይሆናል? ወሃት ሴት ነበርች እዛ ሀያት ይትባል ዳ ዮ ሀያት ቲዮሪ አቃሪ እዛ ቸኖኩ ነው ባዘራኩ ነው ሀያት ቲዮሪ አቃር አረብ አገር ትረብር ቃር ውጭ ገኘ ትረብር ቃር ጀርመን አገር ጀርመን ሀያ ቲዮሪ አቃር እዛ ቸኖ ባዘራ ሀያ ቲዮሪ አቃር ጀርመን ገኘ ትረብር ቃር አድጓዳ ሰብ አፍጥር አስፈጥሮውኒ በረችታ እህነባ ቧምታ ወጅንረታነትየ ብር ሆይሺ ብር ናክችን ህባ ና ደረትባህብ ዱ አብረባን ደረት ባኸባ ጥቀፈር ባኸባ በአካል ጥቀፈር ባኸባ በፈቶ ንሸቶ ይታ ቅርጭቶ ይታ ያቲ ሽያቴ ጓካ ዱአ ብረባና ያታ አቀመየ ነይታ ገክረባስተለን ጓይታ ደረጋነን ጓይታ አሜን አሰንሁ አሜን ወስላ ወይ ሽብሽብ
Ayana deru. Amin. Kayana şati tiraf. Amin. Bari ahu maro madaru. Amin. Biro. Amin. Sitawo. Amin. Kayna bu şati tirafo. Amin. Ta ufo bu şati tirafo. Amin. Ya da ahsa for zhar ko ba khumsa. Allah for zhar ko. Amin. Nabi ta da ba go for zhar ko. Amin. Mislil dar wa khman ma ta faro go ta ita gif kar khuti ta yim kar khuti ta. Ba khme ki ta injara sha ka. Fawar sadi minta ayana daru kayana shati tara mara huwa wa aro madaru biro sitawo ya babna shireba allah allah ya wara qarbi ya satqaru go ya hukre ligida hu warqa hun mara chona hun tibaro ko ayana chona mu wara ko khait qala shi ayana qala shi fuja tawata huwa qala wa aro madaru amin mitanya hu siro amin lika huwa ga karhu amin ne ta hu adgakar mara sir ba sabad isma hu ba akarata hu ba sabad isma hu ይህ ቆንል ቀራይም በር አቻኛ ባሸገኛ ተሆን አሜን ግንበተንሳ አንቂኒ ነሆን ላይበቻዩ አብታላህ ደሳር ያብዛው አሜን እሺ በጣም ደስ ይላል ለሀገርሽ ያብቃሽ በሏት በያቸው እስኪ አጋኛሽ አላህ አጋኛሽ ቦከ በሰላማተን ከገኛሽ ያብቃሽ በረባያ ዱ አጠቁ ሰባና ጋጋች ከመስዳ ዘከተች ከረዛይ መላእክት አይሽ ሆናሽ ከረክመ መላእክት ቀረው ያታ ባይነ ቡሼ በአንፎ ቡሼ ያ አያንታ ወዘኑ አያንታ ወዘኑ ደርበኛ አያንታ ሞ አያና አደረ ደርባ አሜን ስር ቢስሚላህ ረህማን ረሂም አያና ፈጥረ አሻይ ወከርዋሬ ቢጫተ ምስጋና ፈጠረ ጎይታ መገን ባያና ተደር አሜን ቸንኳይ ወራሽ ከረዛይ ሆኖ ቀበረው ያህ ነው ጎክደው ያ አላህመ ሰለላ አሜን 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 ቸኛ ወለሺ ብር እንደሚመረቅ መሆኑን ብናቀቆ የኛ ሚዘን መጣ ነው ወጣም እግዚአብሔር ይስጥልን ዳመት መስዓይ ዳመት መስዓይ ኦኬ ስንት ልጅ ነህ አንቺ? አንድ ልጅ። ባለቤት ሻብሩሻል? የለም። ብቻሽንም ተሳድያት? ምን እየሰራሽም ተሳድያት? ሰው ቤት ልሳጠበ። ኦኬ። በቃችን ያቺ ያው አንቺ ብር ነች? አላ ይሰክናለኝ። ወጆ አስብሻለሁ። ወጆ አስብሻለሁ። በሰላም ያገርሽ ያብቃሽ። ቆጠርሽው? ደርሽው አንቺ። ስንት ብር? 1000 ብር። እሺ። ላይስጥልኝ በጣም አመሰግናለሁ። እሺ።